ሻሿ ስር ምን እንዳለ ገምት። ምን ቂቤ። አንቺ ነሽ ግዛችሁ ይላክሽ? አው መጣችሁ እንዴ? እሺ እንሂድ። እንዴት ነሽ? ደህና ነኝ። እንደው ሽንት ይወጥሮኛል። ምን ለገጠር ሰው ደግሞ እዛ ጋር ሸፈን አድርገሽኝ። ከከተማ ኧረ ነውር ነው። ከገጠርስ ቢሆን ሽንት ቤት አለ። ኧረ ወደዛ አስገቧት። ያው እዛ ጋር ግቢ። አመጣም እንዴ? እኔ ምን አውቄ። One down, no the girl them defender. Southbound, not defender. Come down, girl, pitch me and move your body. A samba that do it full of the scene. And the girl them with boss, man, me the boss. Sing. Southbound, run the road. Hongish magata. እሺ ሄሎ፣ አቤት። ፊት ለፊት ያለችው ልጅ የስራ ባልደረባ ናት። የምትፈልገውን ነገር ሁሉ አድርግላት። እሺ እሺ። ልጅቷን በምንድን ነው የምናገኛት? እንዴ ይቺ ያረጋሽ ልጅ አይደለች እንዴ? አረ የማን ጠግቦሽ ልጅ ናት? ታም ዛፓ እንዴ እንዴ ምንድነው? ምትይጂ ከሆነ ነኝ እንዴ። ፎቶስ ለነገሩ ችግር የለውም። ቴሌግራም ላይ ስላለ ማሳጠብ እንችላለን። አረ እኔ ሞርሙሮኛል እና ለምን አንበላም? For the longest while we're jamming in the party, and you're whining on me, pushing everything right back on top of me, yeah. Get away from me, you better change your mind. You're going home, you're going home with me tonight. Let me hold you, go caress my body. You got me going crazy, you turn me on, let me charm you, go wine order on me. እንዴ ምንድነው ሳም? ይቅርታ በቃ እሺ። እንዴ ውይ ይሄን አይቼ ነው እንዴ? ምን ሆኜ ነው የጮኩት? የሆነ ሰው እየተከታተለ ነው። ይቅርታ ቆየሁባችሁ አይደል? ቆይ የገጠር ልጅ ከመች ጀምሮ ነው እንደዚህ አይነት አለባበስ መልበስ የጀመረችው? ምን አገባህ? ጥያቄ አትጠይቅ። ኑ እንሂድ። ምን እያደረግክ ነው አንተ? ምን አገባሽ? የልጅና ሚስቴን ፈቅኩት ማድረግ አልችልም። እስኪ ወንድ ነምታት። ወንድ አጠገቧ እያለ ልትመታቱ አልሆነም። ነይ እንሂድ። ይሄ ባለጌ እጁን እንሳባታል እንዴ? በማያገባሽ አትግቢ። ኢቲኤል ወይኔ ምን? ይሄን ስሜን እንዴት አወቅሽ? ሲጠሩ ሰምቼ ነው። ማንም ይሄን ስሜን አያውቀውም። እሱን ተወውና አንተ የልጅነት ፍቅረኛን ትመታታለህ? ያምሻል እንዴ? እነሱ አሁን ይታረቃሉ። ያውና እናንተን አይደል እንዴ የምንፈልገው? የት ሄዳችሁ ነው? በነገራችን ላይ ልጅቷ ተገኝታለች። ምን?
አንይታለች። ለምን አንሄድም ታዲያ? ቆይ እኔ ስለደከመኝ ወደ ቤት ልግባ፣ እናንተ ሄዱ እናገኛት። ምን ሆነሽ? ምንም አልሆንኩም፣ ትንሽ ስለደከመኝ ነው። እናንተ ሄዱ እናገኛት። ለምንድን ነው የምትከታተለን? የት ነው የምታውቃት? እሷ እኮ ናት የልጅነት አብሮ አደገ ማለት። አላስተዋልካትም? እያንዳንዱ የምታደርገውን ነገር አስተውል። አጥፊም ከቤቴ እንዴ ሳሚስ፣ ይኸው ምን ሆነ ነው? ማነች? ስለማን ነው የምታወራው? ማሂነዋ። እሷ ምን ትሰራላለች? ለምን አንሄድም? አይደለም እስካሁን ምን ፈልጋት? ናዲያ ማሂ ነች። ምን? ከዚህ በኋላ ኢቴ ብዬ ነው የምጠራሽ። ውበትሽ በሰደጎ መራ ዙሪያሽን በሾታጠረ ይቅር በለኝ። ሁሉም ነገር ያደረኩት አንተን ይቅርታና የልጅነታችንን ፍቅር ለማግኘት ስለ ከቤትሽ አልጠፋ ናዲያ በቃ ራስሽን አረጋጊ። ኢቴል አይወድሽም። ከዚህ በኋላ እረስቶሻል። የልጅነት ትውስታሽን አርፈሽ ይዘሽ ተቀመጭ። የልጅነት ነግ ሆነሽ ጎረቤቴ ግን ተካፈን ባንድ አልጋ እንተኛ ነበር። ናዲያ አዎ